ዛሬም ባልታሰበና ባልተጠበቀ ሁኔታ የምንዛሪ ዋጋ በጥቁር ገበያ ጨመረ በተለይ በተለይ በዶላር ላይ የተጋነነ ጭማሪ ቢኖረውም የተለያዩ የአረብ ሀገራትም ላይ ጭማሪ አሳይተዋል አሰላሙ አሌይኩም ወራህመቱላ በረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን እንዴት ናችሁ ሁሉ ሰላም ሁሉ መልካም ከእኛ ጋር ሁሉ ሰላም ነው ዛሬ ሀምሌ 24 2016 ዕለተ ሩብ ዕለታዊና ወቅታዊ ዊ የሆነ የምንዛሬ የዋጋ ዝርዝሮችን በጥቁር ገበያ በዛሬ ሁለት ስንት እየተመነዘረ ነው በንግድ ባንክ ላይም በተለይ የግል ባንኮች የምንዛሬ የዋጋ ተመናቸው ልዩነት እያመጣ ከመሆኑ ጋር ተያይዞ የዛሬ ምንዛሪያቸው ምን ያክል ነው አብረን የምንመለከት ይሆናል በዛሬው ፕሮግራማችን ላይ ዶላርን ጨምሮ ብዛት ያላቸው የአረብ ሀገራት ላይም የምንዛሬ የዋጋ ጭማሪ ያደረጉ ቢሆንም በተወሰኑ ሀገራትም ላይ በመጠኑም ቢሆን ቅናሽ ያሳዩ ሀገራቶች አሉ የትኛው ሀገር ጨመረ የትኛውስ ሀገር ቀነሰ የሚሉትን በዝርዝር የምንመለከት ሲሆን ክብራን ተመልካቾቻችን በትናንትና ውለት ምሽት ላይ የወጣው ሰበር መረጃ ብዙዎችን እያነጋገረና እያስቆጣ ይገኛል ይህም እንግዲህ የብሔራዊ ባንክ ያወጣውን መግለጫ የሚጻረር ከንግድ ወይም ከገንዘብ ሚኒስቴር የወጣ ደብዳቤ ያለ የሱንም ዝርዝር መረጃ በትላንትናው ቪዲዮ ውስጥ አካተናል ያላያቸው ገብታቸው ብትመለከቱት እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ነው እያልኩኝ ይህንን ፕሮግራም እንግዲህ እስከ መጨረሻው ላይክ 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 እያደረጋችሁ እንድትከታተሉ እይጋበዝን እንዲሁም ለቻናላችን አዲስ ከሆናቸው ሰብስክራይብ ማድረጋችሁን አትርሱ ሀሳብ ደግሞ ኮሜንት መስጠው ላይ ማስቀምጥ አትርሱ እያልኩኝ በቀጥታ ወደ መረጃው የምናመራ ይሆናል እንግዲህ የምንዛሬ ዋጋ በጥቁር ገበያ እንዲሁም በንግድ ባንክ በከፍተኛ ሁኔታ መጨመሩን ተከትሎ ብዙዎችን እያነጋገረና እያስደነገጠ የመጣ ጉዳይ ሆኗል በትላንትና ሁለት የሰጧችሁ በጣም ወሳኝ የሆነ መረጃ ነበረ ያም እንግዲህ የተለያዩ አረብ ሀገራት ላይ የሚገኙ እህት ወንድሞቻችን ይህ የጭማሪ መረጃ ሳይደርሳቸው በሚልኩት ገንዘብ ላይ ከዚህ በፊት የሚላከው ነው ምንም ጭማሪ የለውም እያሉ የሚበሉ እንግዲህ ላኪዎች እንደነበሩ ባወጣሁት መረጃ በከፍተኛ ሁኔታ ላኪዎች ስድብም ጭምር የጻፉልን አሉ በእርግጥ ይህ ለእኛ ምንም አደለም መረጃው ሰዎች ላይ ደርሶ እስከተጠቀሙበት ድረስ ማለት ነው ስለዚህ አሁንም በቻላችሁት መጠም ለሌሎች ተደራሽ አድርጉት እያልን በዛሬው መረጃችንም እንግዲህ ትናንትና ብዙዎቻችሁ የሳውድ ሪያል ይቅደም በእናንተ ጥያቄ መሰረት የሳውድ ሪያልን በማስቀደም የምንጀምር ሲሆን አሁንም ቀጣይ የትኛው የቅደም በእናንተ ድምፅ የሚወሰን ይሆናል እያልኩኝ ይገኙኝ በዛሬ ሁለትም አንድ የሳውድ ሪያል 3ሳ2 ብር ከ52 ሳንቲም ሲመነዘር 100 የሳውድ ሪያል 3252 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዛሬ ሁለት እንግዲህ ፍንትው አድርጎ አስቀምጦታል ማለት ነው ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር ሁለት ጣራ ላይ ያለችው የባህሬን ዲናር በዛሬ ሁለትም አንድ ዲናር ብር ሲመነዘር የባህሬን ዲናር የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው እንግዲህ የአሜሪካ ዶላር ነው በዛሬ ሁለትም አንድ የአሜሪካ ዶላር ብር ከ ሲመነዘር የአሜሪካ ዶላር የኢትዮጵያ ብር በጥቁር ያ ሲመነዘር መዋሉን እንግዲህ ከዌብሳይቱ ነው መረጃ ያመላክታል ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው በዛሬ ሁለትም የዱባይ ድርሃም ብር 22 ሳንቲም ሲመነዘር የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቧል ማለት ነው ሌላው እንግዲህ በመነዛሬ ደረጃ የዓለማችን ቁጥር እንዲሆነችው የኩዌት ዲናር ናት በዛሬ ሁለት አንድ የኩዌት ዲናር መቶ ብር ከ10 ሳንቲም ዘር የኩዌት ዲናር 40 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የኦማር ነው የኦማር ሪያል እንግዲህ ደረጃ ቁጥር ያለች ሀገር ናት በዛሬ አንድ የኦማር ሲመነዘር 100 የኦማር ሪያል የኢትዮጵያ ብር ገበያ ሲመነዘር ውሏል ማለት ነው ሌላው የጆርዳን ዲናር ነው በዛሬ አንድ የጆርዳን ዲናር ብር 15 ሳንቲም ሲመነዘር ዳንዲናር ዳን ዲናር 17215 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ፓውንድ ስተርሊ ነው በዛሬ ሁለት አንድ ፓውንድ ስተርሊ 156 ብር 48 ሳንቲም ሲመነዘር 100 ፓንድ ስተር 15648 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የካናዳ ዶላር ነው በዛሬ ሁለትም አንድ የካናዳ ዶላር 88 ብር ከ10 ሳንቲም ሲመነዘር የካናዳ ዶላር ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የአውስትራሊያ ዶላር ነው በዛሬ ዕለትም አንድ የአውስትራሊያ ዶላር 79 ብር ከ21 ሳንቲም ሲመነዘር የአውስትራሊያ የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ዩሮ ነው በዛሬ አንድ ዩሮ ብር 98 ሳንቲም ሲመነዘር 98 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የስዊስ ፍራንክ ነው በዛሬ ሁለትም እንግዲህ አንድ የስዊስ ፍራንክ ሳንቲም ሲመነዘር የስዊስ ፍራንክ የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የቻይና ነው በዛሬ አንድ የቻይና ሲመነዘር የቻይና ይሁን የኢትዮጵያ ብር በጥቁር ገበያ ዘር ውሏል ማለት ነው ሌላውና የመጨረሻው የእስራኤል ሻኪን ነው በዛሬ ሁለት አንድ የስራኤል ሻኪን 32 ብር ከ78 ሳንቲም ሲመነዘር 100 የእስራኤል ሻኪን 3278 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከዌብሳይት ያገኘነው መረጃ ያመላክታል ማለት ነው ሌላው እንግዲህ ዛሬ በንግድ ባንክ ሲመነዘር የዋለውንና የተለያዩ የግል ባንኮች ሲመነዘሩ የዋሉበትን የዋጋ ዝርዝር መረጃ ወደ እናንተ የምናደር ሲሆን በዛሬ ሁለትም እንግዲህ ንግድ ባንክ አንድ የአሜሪካ ዶላርን 74 ብር ሳንቲም ገዝቶ ብር ከ25 ሳንቲም እየሸጠ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል ሌላው ይሮ ነው ዩሮ እንግዲህ ንግድ ባንክ ላይ 81 ብር ገዝቶ በ82 ብር ሳንቲም እየሸጠ መሆኑን መረጃዎች እየወጡ ይገኛሉ በሳውድ ሪያል ደግሞ አንድ የሳውዲ ሪያልን 18 ብር ከ01 ሳንቲም ገዝቶ በ18 ብር ከ40 ሳንቲም እየሸጠ መሆኑ መረጃዎች እየወጡ ይገኛሉ ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው እንግዲህ የዱባይ ድርሃምን ደግሞ የንግድ ባንክ በ18 ብር ከ41 ሳንቲም ገዝቶ 18 ብር ከ75 ሳንቲም እየሸጠ መሆኑን መረጃዎች እየወጡ ይገኛሉ ነገር ግን ሌሎች የግል ባንኮች ላይ እጅግ በከፍተኛ ሁኔታ የዋጋ ወ ወይም የምንዛሬ ልዩነት እንዳለው መረጃዎች እየወጡ ይገኛሉ አዋሽ ባንክ ላይ በትላንትና ሁለት የወጣው መረጃ አንድ የአሜሪካ ዶላርን በ76 ብር ገዝቶ በ77 ብርና በሰ 78 ብር አካባቢ እየሸጠ እንደነበረ መረጃዎች ወጥተው እንግዲህ መረጃዎችን ከተለያዩ ቦታዎች ላይ አግኝተናል ማለት ነው እንግዲህ እንደሚታወቀው መንግስት የምንዛሬ የዋጋ ተመንን ከለቀቀ በኋላ ያለው የምንዛሬ ዋጋ በከፍተኛ ሁኔታ እየጨ መረ መቷል እንግዲህ ይህ ጭማሬ ደግሞ በአገራችን ኢኮኖሚ ላይ እጅግ በጣም አሉታዊ የሆነ ተጽዕኖ እንደሚፈጠር ሁላችንም የምናውቀው ነገር ነው አገራችንን ሰላም ያደርግልን አሁን እንግዲህ ሰሞኑን እየተወራ ያለው ነገር በጣም የሚያሳዝን ነገር ነው ይህም በተለያዩ ቦታዎች የመሬት መንሸራተት እያዳረሰና በብዙ ቦታዎች ላይ እንግዲህ ብዙ ወገኖቻችንን እየገደለ እንደሚገኝ መረጃዎች እየወጡ ነው አገራችንን ሰላም ያርግልን ሁላችሁም ከዚህ በዱዓ ወደ ኋላ አትሉ እስላምም በሙስሊምነታቸው ክርስቲያንም ባላችሁበት ምነት ለሀገራችው ሰላም ጸልዩ እያልን እንግዲህ እስከ ፍጻሜው ድረስ አብራችሁን ስለቆያችው ልባዊ ምስገናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረከቱ